ብዙዎች እውቀት የገበዩበት የተለያየ ሙያ ባለቤት እንዲሆኑ ያስቻላቸው ወልዲያ ዩኒቨርሲቲ ዛሬ ላይ ያሸባሪው የህወሓት ቡድን እጅ አርፎበታል። ዩኒቨርሲቲው አሁን የምታዩቸው ህንፃዎቹ ከመኖር ውጭ በአጠቃላይ ከታችኛው የቢሮ ከስፒል ጀምረን ከምንሰራባቸው የቢሮ መገልገያ ጀምሮ ትልልቅ በትልልቅ ከፍተኛ ገንዘብ በውጭ ምንዛሬ የተገዙ የላብራቶሪ እቃዎች በሙሉ የሉም። ባሸባሪው ቡድን ዩኒቨርሲቲው ላይ የደረሰው ውድመት ገና የሚጠና ቢሆንም አሁን ላይ ባለው ቅድመ ጥናት ግን 6 ቢሊዮን ብር እንደሚገመትም ተነግሯል። ቡድኑ ዩኒቨርሲቲውን ከማውደም ባለፈ ዝርፊያዎችን ፈጽሟል። በተለይ በቴክኖሎጂ ዘርፉ ላይ ብዙ ምርምር ስራዎች የሚሰራበት የላብራቶሪ ንብረቶችን ሲዘርፍ የተቀሩትን ደግሞ አገልግሎት እንዳይሰጡ አድርጓል። ጭኑ ስራቸው ወረደ የተወሰዱ ናቸው። ሙሉ በሙሉ ተወስደዋል ማለት ነው። እዚህ የቀሩት ግን ለኛ እንዳያገለግሉ ተደርገው የኤሌክትሪካል ፓርታቸው የተነቀለ ኮምፒውተሮች ደግሞ ሃርድ ዲስክ እና ጠቃሚ እንደ ራም አይነት እንደዚህ አይነት ነገሮች ተነቅሎባቸው የቀሩ ናቸው ያሉት። ቢሮ ውስጥ ያሉ ነገሮች እንዳሉ ተሰባብረዋል። ላብራቶሪ ውስጥ ያሉ የቀሩ ነገሮች የምንላቸው በሙሉ ተሰባብረዋል። እዚህ ግቢ ውስጥ በዋናነት የፈጸማቸው ትልልቅ ነገሮች ብሬከሮችን፣ ህንፃዎቹ እንዳለ የፊኒሽንግ ላይ የምታዩቸውን ነገሮች የአንድ ህንፃ ውበት ናቸው የምንላቸውን ነገሮች በሙሉ አጥፍቷቸዋል። ከመማር ማስተማሩ ባለፈ የምርምር ስራዎችን ይሰራበት የነበረው 60 የሚሆኑ ላብራቶሪዎች የወደሙበት ዩኒቨርሲቲው አሁን ላይ ይህ ከቆመለት አላማ ስኬት ወደኋላ አስቀርቶታል። በዚህ ሰዓት እኛ ይሄ ነው ላብራቶሪያችን የምንለው አንድም ነገር የለም። ህንፃውና የተሰባበረው ካልሆነ በቀር ከዛ ውጭ ምንም ነገር እጃችን ላይ የለም። አብዛኞቹ የተሰባበሩ ናቸው። አንዳንዶቹ ቴክኒካል በሆኑ ሰዎች የወለቁ የተሰበሩ የተነቀሉ ናቸው። ስለዚህ ከላብራቶሪው አንጻር ኦልሞስት ዜሮ ነው ማለት የምንችልበት ደረጃ ላይ ነው። የእኛ በቴክኖሎጂ ተቋም ብቻ ያሉት ላብራቶሪዎች ኦልሞስት በነበረው ዋጋ ከዚህ በፊት በተገዙበት ዋጋ ወደ 2.1 ቢሊዮን ብር ናቸው በብር ደረጃ ማለት ነው። አሁን መልሶ ለማቋቋም እንግዲህ አሁን ክረንትሊ ያለውን የብር ዲቫሉዌሽን እሱን አብሮ በእሱ ፋክተር ማባዛት ይፈልግ ይሆናል። ምናልባት ከ5-6 ቢሊዮን ብር በላይ ሊፈጁ ይችላሉ እነዚህ ላብራቶሪዎች መልሶ ለመቋቋም። 12,000 ተማሪዎችን ያስተናግድ በነበረው ዩኒቨርሲቲ ዛሬ ላይ በአሸባሪው ወድሞና ተዘርፎ ሲታይ የሚያሳዝነው ሁሉንም ዜጋ ቢሆንም ከዩኒቨርሲቲው እንጀራቸውን ያገኙ የነበሩ የእውቀት ባለቤቶች ግን እጅጉን ልባቸውን ሰብሯል። በተለይ መምህራኖቻችን በጣም ከፍተኛ ስሜት ነው የሰማቸው። ነባር መምህራን በተለይ እዚህ ሲያዩት የነበረውን ነው። እኔም ወደዚህ ዩኒቨርሲቲ ከተቀላቀልኩ 1-2 ዓመት በላይ ሆኖኛል። በጣም በሚገርም ሁኔታ ነው ያው ስታየው የነበረህን ነገር መልሰ ባዶ ሲሆን በጣም ተስፋ የሚያስቆርጥ ነገር ታያለህ። በቢሊዮን ብር የሚገመት ውድመት የደረሰበት ዩኒቨርሲቲው መልሶ ወደ መማር ማስተማሩ እንዲመለስ ለማድረግም ጥረቶች መጀመራቸውን ዩኒቨርሲቲው አስታውቋል። ለዚህም ርብርብ እንዲደረግ በመጠየቅ አሁን ባለን ቅድመ ጥናት ከወቅቱ ዋጋም ጋር ተደርጎ ፈጠን ባለ መረጃ ለማግኘት ኮሚኒኬት ለማድረግ ብለን ወደ 6 ቢሊዮን ብር በላይ እንደወደመ አረጋግጠናል። ለማቋቋም እንዲደግፉን ተብሎ ከፌዴራል ተቋማት 9 የፌዴራል ዩኒቨርሲቲዎች እኛን መጥተው ያሉ እነሱ ድጋፍ ያደርጋሉ። በአማራ ክልል ያሉ ዩኒቨርሲቲዎች ፎረም አለን። 10 ዩኒቨርሲቲዎች ቀደም ብለው ከሶስት ቀን በፊት መጥተው ጎሚተው ሂደዋል። ስለዚህ በተቻለ መጠን ከአገር ውስጥም ከአገር ውጭም ከመንግስትም መንግስታዊ ካልሆኑ ተቋማትም ጋር በትብብር በመስራት ከማህበረሰቡም ከዞንና ከወረዳ ባሉ አመራሮች ጋር በመሆን ዩኒቨርሲቲው ቶሎ ወደ ስራ እንዲመልስ ነው። እንግዲህ እኛ አምቢሽስ ሆነን ሊሆን ይችላል። እኛ እያሰብን ያለ ነው በተለይ ላብራቶሪ ባይኖርም ከጎረቤት ላብራቶሪም ካስፈለገ ወደ ደብረ ታቦር፣ ባህር ዳር፣ ጎንደር በመውሰድ አንዳንዶቹ ደግሞ ላብራቶሪ የማያስፈልጋቸውን እነሱን በማድረግ በቅርብ ጊዜ ቶሎ አቋቁመን ተማሪዎችን እንጠራለን የሚል አለን።